ዜና ታጋጋሽ አገኘው በድረባቸው መምክንያት በህክምና ሲረዱ ቆይተው ህይወታቸው ማለፉ ተሰማ። የሁለት አመት ድረስ በርስ ጦርነት በኢትዮጵያውያን ላይ ከፍተኛ የስሜትና የመጣን ያብ ድቀት አስከትሏል ተባለ። አልሻባብ ሁለት የጦር ሰፈሮችን ከመንግስት ሰራዊት መንጠቁን አስታወቀ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮች አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ታጋጋሽ አገኘው ባደረባቸው መምክንያት በህክምና ሲረዱ ቆይተው ህይወታቸው ማለፉ ተሰማም። ታጋጋሽ አገኘው ከ2006 ዓመተ ምህረት ጀምሮ የላይ አርማጭ ወረዳ የቅማንት ኮሚቴ አባል በመሆን ህይወታቸው እስካለፈችበት ዕለት ድረስ ሲታገሉ እንደነበር የትግል ጓዶቻቸው ለጃኖ ቅማንት ሚዲያ ተናግረዋል። በደርግ ዘመነ መንግስት ሰራዊቱን ተቀላቅለው በህክምና ሙያ ከ15 ዓመታት በላይ ያገለገሉት ታጋጋሽ አገኘው የደርግ መንግስት ከወደቀ በኋላ ወደ ትውልድ ቦታቸው ላይ አርማጭ ወረዳ በመመለስ በሰለጠኑበት የሙያ መስክ በተለያዩ የሀገሪቱ አካባቢዎች ህዝባቸውን በታማኝነት ሲያገለግሉ መቆየታቸውንም የስራ ባልደረቦቻቸው ተናግረዋል። ከ2006 ዓ ም ጀምሮ በኮሚቴ አባልነት የቅማንትን የማንነትና የራስ አስተዳደር ጥያቄ ለማስመለስ ላለፉት 10 ዓመታት ሲታገሉ የቆዩት ታጋጋሽ አገኘው ያለባቸውን የጤና ችግር በመቋቋም በተለያዩ የገጠር ቀበሌዎች እየተንቀሳቀሱ ህዝባቸውን በማንቃት የተሰጣቸውን ተልእኮ በአግባቡ የተወጡ ጀግና እንደነበሩም የትግል አጋሮቻቸው ይመሰክራሉ። የቅማንት ህዝብ ጥያቄ በሰላማዊ መንገድ እንዲፈታ ያለሰለሰ ትግል በማድረግ ታሪክ የማይረሳው ትልቅ አሻራ ጥለው ያለፉት ታጋጋሽ በአንድ ወቅት የአማራ ክልል መንግስት ሁሉንም የቅማንት ኮሚቴ አባላት አስሮና አሳዶ ቢሮውን በዘጋበት ወቅት ቀሪ አባላትን በማስተባበርና አዳዲስ አባላትን በመመልመል ለአንድ ዓመት ገደማ ተቋሙን በበላይነት መምራታቸውንም ጃኖ ቅማንት ሚዲያ ያገኘው መረጃ ያመላክታል። ባለትዳርና የልጆች አባት የሆኑት ታጋጋሽ አገኘው ባደረባቸው ህመም በተለያዩ የህክምና ተቋማት ሲረዱ ቆይተው ባለፈው ቅዳሜ የካቲት 4 ቀን 2015 ዓ.ም በተወለዱ በ61 ዓመታቸው ህይወታቸው ማለፉና የቀብር ስነ ስርዓታቸውም እሁድ የካቲት 5 ቀን 2015 ዓ.ም በላይ አርማጮ ወረዳ ትክል ድንጋይ ከተማ መፈጸሙ ታውቋል። ጃኖ ቅማንት ሚዲያ በበኩሉ በታጋጋሽ አገኘው ህልፈተ ህይወት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸውና ለትግል አጋሮቻቸው መጽናናትን ይመኛል። የሁለት ዓመቱ የእርስ በርስ ጦርነት በኢትዮጵያውያን ላይ ከፍተኛ የስሜትና የምጣኔ ሀብት ድቀት አስከትሏል ተባለም። ጋሉፕ ሰርቬይ የተባለን የምርምር ተቋም ሪፖርት መሰረት አድርጎ ዘኖርዝ አፍሪክ ፖስት ዛሬ ይዞት በወጣው ዘገባው ኢትዮጵያውያን ላለፉት ሁለት ዓመታት ሲካሄድ በቆየው የትግራዩ የእርስ በርስ ጦርነት ምክንያት ስሜታቸውም ምጣኔ ሀብታቸውም ክፉኛ መጎዳቱን አጋልጧል። በያዝነው የፈረንጆቹ ዓመት መግቢያ ላይ የተካሄደው ጥናት እንደሚያሳየው 65 በመቶ የሚሆኑት ኢትዮጵያውያን በቅጡ ተመግበው የማደር ችግር እንደገጠማቸው ተናግረዋል። ሪፖርቱ የዚህ በምግብ ራስን ያለማሸነፍ ቤተሰባዊ ችግር ዋነኛ ምክንያት ነው የተባለው የምግብ ዋጋ መናር መሆኑን ገልጾ በያዝነው የፈረንጆች ዓመት የምግብ ዋጋ ከባለፈው ዓመት ጋር ሲነጻጸር የ45 በመቶ ጭማሪ ማሳየቱንና የአንዳንድ መሠረታዊ የምግብ እህሎች ከ80 በመቶ በላይ ጭማሪ ማሳየታቸውንም ገልጿል። ምርምሩን 1000 ኢትዮጵያውያንን በመጠየቅ እንዳካሄደ የሚገልጸው ጋሉፕ ሰርቬይ በኢትዮጵያ ከእርስ በርስ ጦርነቱ በተጨማሪ በ40 ዓመታት ውስጥ ታይቶ በማይታወቅ ሁኔታ የተከሰተው ድርቅም ለምግብ ሸቀጣሸቀጦች ዋጋ መናር ትልቅ አበርክቶ አድርጓል ብሏል። ጥናቱ አክሎም የተፈጠረው ችግር የቤተሰብ ገቢ ላይ ከባድ ጫና ፈጥሯል። በ2019 በቤተሰብ ወርሃዊ ገቢያቸው ኑሯቸውን ለመግፋት የተቸገሩ 28 በመቶ የነበሩ ሲሆን በያዝነው ዓመት ይህ አሃዝ ወደ 45 በመቶ አሻቅቧል ሲልም አብራርቷል። ይህ ችግር ድርቅ በጎዳቸው የምስራቅ አፍሪካ ሀገራት ያለ ቢሆንም የኢትዮጵያን የተለየ የሚያደርገው በተንዛዛ አውዳሚ የእርስ በርስ ጦርነት መዘፈቋ ነው ሲል ዘኖርዝ አፍሪክ ፖስት ዘግቧል። በዚህ ችግር ምክንያት በርካታ ኢትዮጵያውያን የጭንቀት፣ የአካላዊ ስቃይ፣ የብስጭትና የመደበት መጠናቸው በከፍተኛ ደረጃ እየጨመረ መሆኑን ተናግሯል ሲል የምርምር ሪፖርቱ አሳውቋል። ከሪፖርቱ በተቃርኖ ሰሞኑን የኢትዮጵያ መንግስት ህዝቤን አጥግቤ የተረፈኝን ከፍተኛ መጠን ያለው የስንዴ ምርት ለዓለም ገበያ እያቀረብኩ ነኝ እያለ እንደሚገኝ አይዘነጋም። አልሻባብ ሁለት የጦር ሰፈሮችን ከመንግስት ሰራዊት መንጠቁን አስታወቀም። መሰረቱን በሀገረ ሶማሊያ ያደረገው ታጣቂ ቡድኑ በሀገሪቱ ደቡባዊ ክፍል የወደብ ከተማ በሆነችው ኪስማዩ አቅራቢያ የሚገኙ ሁለት የጦር ካምፖችን ከመንግስት ሰራዊት አስለቅቆ መቆጣጠሩን አሳውቋል። የጀርመን ራዲዮ ድምፅ የሆነው ዶቼ ቬሌ የአልሻባብ ደጋፊ የሆነውን የሜሞ ራዲዮ መረጃን ጠቅሶ እንደዘገበው አልሻባብ ኪስማዩ ከተማ አቅራቢያ የሶማሊያ መንግስት ጦር የሰፈረባቸውን ሁለት የጦር ሰፈሮችን መቆጣጠሩ ታውቋል።
ታጣቂ ቡድኑ ኪስማዮ ከተማ አቅራቢያ ባርሰንጉኒ ተብሎ በሚጠራ አካባቢ የነበሩ ሁለት የመንግስት የጦር ሰፈሮችን በኃይል ሙሉ ለሙሉ መቆጣጠሩን የአልሻባብ ቃል አቀባይ ቢሙ ለተባለው የሬዲዮ ጣቢያ መናገሩም ተረጋግጧል። ዛሬ የካቲት 9 ቀን 2015 ዓ.ም ጠዋት በአልሻባብ እጅ የገቡት ሁለቱ የጦር ሰፈሮች በአሜሪካ መንግስት ድጋፍ በሰለጠኑ የሶማሊያ ወታደሮች የተያዙ እንደነበሩ መረጃዎች ጠቁመዋል። ታጣቂ ቡድኑ በአሜሪካ ድጋፍ በሰለጠኑ የሶማሊያ ወታደሮች ተይዘው የነበሩ እነዚህን ሁለት የጦር ሰፈሮች ለመቆጣጠር ፊት ለፊት ውጊያ ከመክፈቱ በፊት በመኪና ላይ በተጠመደ ቦምብ ጥቃት መሰንዘሩን ከሚሞ ራዲዮ ጣቢያ ጋር ቆይታ ያደረጉት የአልሻባብ ቃል አቀባይ ተናግረዋል። የአገሪቱ ባለስልጣናት ሰሞኑን በመካከለኛው የሙድዩድ ክልል ደቡባዊ አካባቢዎች ከ75 በላይ የአልሻባብ ታጣቂዎች በሶማሊያ ጦር መገደላቸውን ቢገልጹም በዛሬው ዕለት በታጣቂ ቡድኑ እጅ ገብቷል ስለተባሉት ሁለት የጦር ሰፈሮች ያሉት ነገር የለም። ለአድማጮቻችን ለዛሬ ነበሩን ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።